እንዴት አወቀ መፈወሰ? ዛሬ ትላንትና ዘይት ተሰጠኝ። ዘይቱን ወሰድኩ። ማታ ቀጣሁት። እዚህ ላይ ለጣሁት ለመጀመሪያ ጊዜ። እዚህ ጋር መክፈት አቅቶኝ እንደውም የታሸገ ነበር። በግድ ከፈትኩትና ጠጣሁ። ከጠጣሁ በኋላ ይሄ እዚህ እንዲህ የሚዞር ነገር አለ። ከዚህ ጀምሮ እንደገና እንደዚህ የዞረ የሚያስቸግረኝ ነገር ነበር። አሁን ራሱ ዘግይቼ ነው የመጣሁት። አሁን ከዚህ በፊት እዚህ ከመድረሴ በፊት ያስወጣኝ በተቅማጥ በሙሉ በተቅማጥ ነው የወጣው። እና አሁን ራሱ እዚጋ አሸገረና ቀደም እንደገና ደግሜ ጠጣሁ። እንደገና ደግሜ ስጠጣው እዚጋ የነበረው ሁሉ ፈረሰ። እዚጋ እንደ ጠንካራ ነገር ይታየኝ ነበር እዚህ ውስጥ። እሱም አሁን ፈረሰ። ጌታ ድንቅ ነው። አሜን። ሁለተኛው ደግሞ ያደረገልኝ ይሄንን ጆሮዬን ወቅት የለየ። አሁን ለቅርብ ጊዜ ወደ ጋምቤላ ነበርኩኝ። እዛ ከሄድኩ ነው የጀመረው። ሁለቱ ጆሮዎች ላይ ብሎ ይጮሃል ይጮሃል ያለማቋረጥ ይጮሃል። ከዛ በኋላ ዘይቱን ጨመርኩበት። ትላንትና ዘይቱን ሲጨመር ይሄን ተወና በዚህ በኩል ማለት ጀመረ። ደግሜ ጨመርኩ፣ እየጸለይኩ ጨመርኩበት። ከዛ በኋላ አላቆመም። ዝም ብዬ ኢየሱስ ጌታ ነው ብዬ ተኛ። ጠዋት ስነሳ የለም ኢየሱስ ሶስተኛው ሳልነግራችሁ የሚሄደው ቤተሰቦቼ ባለቤትና ሰባት ልጆች አምኑ በቀደም ነግሬያችኋለሁ። እነሱ ዜሉ አዲስ አበባ ናቸው። እነሱ ላይ ክፉ እየሰራ ነው። ክፉ ይሰራል፣ ጌታ ይሰብረዋል። አሜን። እኔንም ለመግደል ብዙ ጊዜ ሞክሯል። ጌታ እየሰበረ እየቀደመ እየሰበረ ነው። የመጣሁበትን ባክግራውንድ በቀደም ነግሬያችኋለሁ። መጨመር አልፈልግም። አሁን ግን ምን ነበር እነሱ የሚሉት? ይሄን ሆዴ ስለበለኝ ስላልተቻለኝ ብዙ ጊዜ ለነሱ እንኳን እያመመኝ መናገር ለጌታ ክብር ብዬ መናገር እንትን አለ ውስጤ ጽብ ብዬ ይዘዋል። አንድ ቀን ልጄ ትልቁ ልጄ ምን አለኝ? ኢየሱስ ያድናል ስለው አንተንስ መቻዳንህ አለ። ኢየሱስ እንደሚያድን አሁን